ታዲያስ አዲስ ኢትዮጵያ ብሔራዊ ቡድን ተጫዋች ሆኖ ትልቅ ግልጋሎትን ሰጥቷል። ትልቅ ስም ያለው ተጫዋች ነው። ነገ ይሞሸራል። አረ ብቻሽን ቀረሽ? አረ ብቻዬን ቀረ። ምንድነው የሚሻለሽ? ብቻዬን ቀረ። እኔ እኮ ሄኒኬ ሲሞሸር ነው በቃ ተስፋ። ዲጄ ሄኒኬ ራሱ ነገ ያገባል። እንኳን ደስ አለ። ሄኒያችንም ነገ ያገባ። ነገ ተስፋ ማህበሩ ማህበሩ ተሳሳ። ተሳሳ። ብቻዬን ቀረ። ማህበር ቀረ። ምሰሶ እኔ ላይ ነው። አንድ ሰው ማህበር ሊሆን አለሽ? ብቻሽን እንኳን አይደለሽም። አሉኛ ነገስኪ ቢሞሸሮ ማን ነው መስመር ላይ? እንኳን ደስ አለህ እንበለው ሰላዲን ባርጌቸው። ኦ የአመቱ መጨረሻ ሰርግ ላይ የሰላዲንም ሰርግ ነው አብሮ? አዎ ከኮንሰርቱ ጋር አብሮ ሰርጉም ያለቀ ነው አይደል? እስኪ ሀሉን በለው ሙሽራው። እንዴት ናችሁ? ሰላም አመሻችሁ? እንዴት ነህ? ሁሉ ሰላም? እንዴት ናችሁ? እንኳን ደስ አለ ብለናል። እንኳን አብሮ ደስ አለ። ቴንክ ዩ ቴንክ ዩ። እና ወሰንክ በቃ ወሰንክ? ምከራት እስኪ ላጤ ነች ዞን ፈልግላታለ። ዞን ፈልጋል። ሰርጉ ላይ አላጣም። ነገ እንዴት ነው ፕሮግራሙ? ፕሮግራም ቆንጆ ነው። እስቲ እስካሁን ያለው ነገር ቆንጆ ነው። ነገ ነው እንግዲህ ሰርጉ። አዎ መጀመሪያ ኒካ ታሰረ። አዎ አዎ ኒካ ታስሮ ነበር። አባባን ብሬክ ላይ ደግሞ ሲመጣ ያ ሰርጉን አረግ ነው። ሰላዲ መቼም አንተ ትታወቃለህ በእንግዲህ በኢትዮጵያ ብሔራዊ ቡድን በተለይ የኋላ መስመር ላይ የኔም እንግዳ ሆነ ብዙ ነገር ተጫውተናል። እውነት ነው። ያን የመጣ ጊዜ እንዴት ነው ትዳር አልከኝ። እኔ ትዝ ያለኝ አንድ ነገር አለ ጠይቆ ነበር እና የተመቸ ይመስለኛል አለኝ። አረ በጣም ጥሩ ነው። የሆነ ብቻ ኮፒ ያደረገው ነገር አለ ሰላዲ ሊሆን እቺ ጠጋ ጠጋ የኔ እጅ አለበት ሊል ነው። እስኪ ጠይቆኛል በደንብ እንዴት ነው ብሎ። እኔ ኮንፈርሜሽኑን ከኛ ነው እኮ። እስኪ ስለ ሙሽሪት ንገረኝ እስኪ ሰላዲን። ሙሽሪት እንግዲህ ሀያት የሱፍ ትባላለች እና አጋጣሚ እዚሁ አዲስ አበባ ነበር የተዋወቅነው። አንድ ሁለት አመት ሆኖናል። እንግዲህ በነገ ሁለት እንሻላህ እንሞሸራለን። እንዴት ነበር ትውውቁ? ትውውቁ አጋጣሚ ሆኖ መጀመሪያ እንደዚሁ በአይን ነበር የተያየ ነው ወደ ሳር ቤት አካባቢ። ከዛ በኋላ አጋጣሚ ደግሞ ኤርፖርት ተገናኘን እና ያን ይመስላል እንግዲህ ትውውቁ። ስለዚህ አላህ ከፈቀደው እንዲህ ሁለት የመገናኘት ካለ ብለህ አጋጣሚውን ተጠቅመ ስልክ ተቀበልክ። እንደዛ ነገር ነው። ይህማ እስከ ሶስተኛ ከሄደማ ብለ። አይ በጣም ደስ ይላል። ሚዜዎች እነማን ናቸው? ሚዜዎቹ እንዳለ ሰባቱም አጋጣሚ ሆኖ ጓደኞቼ ናቸው። ኳስ ተጫዋቾች እንግዲህ እስኪ እንዳሰላለፍ እስኪ እንዳሰላለፍ ከአንድ ጀምሮ እስኪ ንገረኝ። አንደኛው የካሊድ መሐመድ ወንድም ነው። አዚዝ መሐመድ ይባላል። እሱ ነው ትንሽ ኳስ ውስጥ ያለው። ሌሎቹ እንኳን ብዙም ኳስ ውስጥ ያለው አይደሉም። በቃ የድሮ ጓደኞች እና የሰፈር አብሮ አደጌ እና ጓደኞቼ ናቸው በብዛት። ሰባትም ይዜ እንግዲህ ሶስት አራት ይጎልናል ለቤስት ኢለቨን። እንደዛ ብታደርገው ግን አሪፍ ነበር። አጣን እንግዲህ ልንዋስ ነበር። እንዳደውልም ነበር እኔ እናች ልጅ እኮ እንከራያለን እንዴት ብዬ ልደውል ነበረ። የስራ እድል ፍጠሩልን እንጂ እንጀምራለን ወይ ስታይ ወይ ደስ ይላል። በጣም ሞቅ ያለ ሰርግ ነው የሚሆነው። ሚዜ ሲበዛ እኮ ያሞቀዋል አይደል? አዎ ቆንጆ ነው ቆንጆ ነው። ነገ ያንተን ደስታ ምክንያቱም ሁሉን ጠርተህ ትዘልቀዋለ ብዬ አላስብ። ብዙ ሰው ታውቃለህ፣ ብዙ ወዳጅ አለ። እውነት ነው። አሁን ልጠራ የምትችለው የተወሰኑ ሰዎችን ነው። ሰርግ ላይ እኔ የሚያደርጉት እንደሱ ነው። ባካችሁ በቃ ልክ አለም የእኔ ደስታን እያሰባችሁ ቀኑን ዋሉልኝ የምትላቸው ካሉ በዚህ አጋጣሚ። እውነት ነው። ብዙም ወዳጅ ቤተሰቦች እኔን የሚያውቁ የማውቃቸው ሰዎች ያልጠሯቸው የረሷቸው ሊኖሩ ይችላሉ እና እንዳልከው ነው። ሁሉም ሰው ቢታደመው ለአንተም ደስ ይላል፣ ግን ያው እንደዛ አይሆንም አንዳንዴ ሰርግና ያው የረሷችሁም እንግዲህ ሶሪ ነው የሚባለው። አዎ ይቅርታን ጠይቃለን። በእኔ ስም በያላችሁበት ብፌ ብሉ በላቸው። እውነት ነው። እሱ ይቀጣል ነው እሱ እኮ ይሄ እንዴ ሰለዲን ማለት እኮ አስቢው። ኢትዮጵያ ብሔራዊ ቡድን እንዳለ እኮ የኢትዮጵያ ሕዝብ እኔ አሁን ሂሳብ ስከፍል አይታይሽም? የኢትዮጵያ ብቻዬን ነው የማወራው።
የማያውቀው ኮዝብ የለም። አሁን እንዴት ነው ስለቀጣዩ ሳላዲን ባርጌቾ ስታስ ምናልባት ለስንብት ጥያቄ ነው? ምን አይነት ቅዶች አሉ? በስፖርቱ ዓለም የነበረ ሰው አሁን ደውጮቹ የቆየ ሲሄድ ወደ አሰልጣኝነቱ ወደ ሌሎች ነገሮች አሉና ሳላዲን ምን ያቀዳል? ወላይ ወደዛ እንኳን ብዙ ምቅዱ የለኝም። ትንሽ አቋስ ካስፋሱን ሳቆም ወይ ወደ ንግዱ እንጂ ያን ያህል እንዲ ስፖርት ውስጥ ቆያለሁ ብዬ አላስብም። ያን ያህል ኮች የመሆንም እንትኑም የለኝም። አይታወቅም መጨረሻ ላይ ወዴት እንደሚመራ። የኔ ግን እስካሁን እንትኔ ወደዛ ውስጥ ይሆናል ብዬ አላስብም። ያላህ ከፈቀደ እንግዲህ እንሆናለን። እንደው ብትሆን እንግዲህ ምክንያቱም የውጮቹ በጣም ያስቀኑኛል የነበረ ነገር። ልክ ነው፣ አክሰሱ ሰፊ ነው እነሱ ጋር። እንደው እመኝልሃለሁ የሰርግ ቆንጆ የዜማ አለ እያለኝ ነው ዲጄ ሄኒኬ። መቻል ደስ ይለኛል፣ ደስ ይለኛል። መልካም ጋብቻ ተመኝተናል። ቴንኪው ሰፊ፣ ቴንኪው በጣም። መልካም ምሽት በያላችሁ። በጥሩ ጊዜ ነው የምንመኘው። ተወዳጁ እንግዲህ የቅዱስ ጊዮርጊስ እና የኢትዮጵያ ብሔራዊ ቡድን ተጫዋች ሳላዲን ባርጌቾ ነገ ይሞሸራል። ስለ ሙሽሪትም ሰማሽ እንዴት እንደተዋወቁ ስትሰሚ፣ ሁለት የተገናኘሽውን ሰው እውነት ይሄ ሰውዬ የተጻፈልኝ ሰው ሊሆን ይችላል ብለሽ ስልክ የተቀበልሽበት አጋጣሚ አለ? እኔ ደግሞ ሁለተኛ ሰው ገላምጠዋሉ። ምን ነው እቴ ሁለት የተከታተልከኝ? ስለላ ነው እንዴ? ስለላ ነው እንዴ? እኮ ነው ቆመሽ እንድትቀሪ ያደረገሽ እኮ። አሁን እኮ የሚገባኝ ሰው የተገናኘበትን መንገድ ስሰባ እኮ ነው እየገባኝ ያለው። እኔ ድራት ነግሩኝም ትደብቁኝ ያላችሁ እኮ። 6321 ላይ ሀሳብ ስጡ። ገና አዳዲስ ወሬዎች ይቀጥላሉ።